ሰላም ጤና ይስጥልኝ። ክብራትና ክብራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋና ዜናዎቹን እንንገራችሁ። የተማመነበት ሰራዊት አማራ ክልል ሲገባ ጎምን እየሆነበት የተቸገረው የኦሮሞማው ቆንጮ ኦቦ ሽመልስ አብዲሳ በክልሉ ሁሉም ነገር ወደ ግንባር ይዞር የሚል አዋጅ ማወጁ ነው የተሰማው። ኦሮሞ ትኩረትን ልጆች ላይ አድርግ ያለው ኦቦ ሽመልስ አብዲሳ አማራ ስልጣንን ሊቀማ ተቃርቧል ሲልም ተሰምቷል። ይህንን በዝርዝር ይዘናል። ሌላኛው መረጃችን ፋኖ ወደ መዲናዋ ባህር ዳር ገብቶ ባረጋ ቢሮ አቅራቢያ ያሻውን ኦፕሬሽን ፈጽሞ በመውጣቱ ጭንቀቱንና ውጥረቱን አባብሶታል። አገዛዙ ወደ አማራ ክልል ያስገባው ኃይል ደግሞ ውሎ እያደረ ቁጥሩ እየተመናመነ የመርዶ ወሬዎችም እየተበራከቱ መምጣታቸው ተሰምቷል። እነዚህና ሌሎች ተጨማሪ መረጃዎችን ይዘንላችኋል። አብራችሁን ቆዩ። ያረጋ ከበደ ጭንቀት ጣራ ነክቷል። ፋኖ ባሻው ሰዓት ወደ ክልሉ መዲና ባህር ዳር ገብቶ ባረጋ ከበደ ቢሮ አቅራቢያ ሳይቀር ያሻውን ኦፕሬሽን ፈጽሞ መውጣቱ ጭንቀቱንና ውጥረቱን አባብሷል። አገዛዙ ወደ አማራ ክልል ያስገባው ኃይል ውሎ ባደረ ቁጥር እየተመናመነ የመርዶ ወሬዎችም እየተበራከቱ ነው። በዚህም የሚይዙት የሚጨብጡት የጠፋቸው የብልጽግና ስልጣን አስጠባቂ ጀነራሎች ጦሩን እናስወጣ እያሉ ነጋ ጠባ ቢጠይቁም የመከላከያ ኃይሉ ከክልሉ ከወጣ ፋኖ ህልውናችንን ያከስመዋል በማለት እና አረጋ ከበደ ይልቁንም ተጨማሪ ኃይል እንዲላክላቸው እየጠየቁ ስለመሆናቸው ነው የተነገረው። የፋኖ ኃይሎች በፈለጉ ሰዓት ወደ ከተማ እንዳይገቡ መከልከል አልተቻለም፣ በሰቀቀን ውስጥ ነው ያለነው ያሉት የብልጽግናው ተላላኪ አቶ አረጋ ከበደ ትንሽ መዘናጋት ህልውናችንን ያሳጣናል ብለዋል። ከተማዋን የሚጠብቅ ተጨማሪ ሰራዊት በአስቸኳይ ይላክልን ሲል ሰራዊቱ ላይ እምነት እንዳጣና ተስፋ እንደቆረጠ የሚያሳይ ደብዳቤ ወደ 4 ኪሎ መላኩ ነው የተሰማው። ይህ በእንዲህ እንዳለ አማራን ነጻ ለማውጣት ቆርጦ የተነሳው ፋኖ ዛሬም በአውደ ውጊያዎች ያገዛዙ ሰራዊት ላይ ከፍተኛ ድል ያስመዘገበ ሲሆን ያረጋ ከበደን የልብ ትርታ ከመጨመሩን ብዛት እንደ አለቃው ማዲያቱን ቡና አድርጎታል። ወደ አውደ ውጊያው ስንመለስ የጎንደርና የጎጃም ፋኖች ሰሞኑን ታይቶ በማይታወቅ ደረጃ ከባድ ጦርነት ላይ ናቸው። በርካታ የብርሃኑ ጁላ ኃይልም ላይመለስ እስከ ወዲያኛው መሸኘቱ ነው የተነገረው። ጎንደር ላይ አገዛዙ ድባቅ ሲመታ ንዝረቱ ወደ 4 ኪሎ ጭንቀት ውስጥ ከቶታል። ሰሞኑን የጎንደር አናብስት ከባድ የጨበጣ ውጊያ ላይ ነበሩ። አልፋ ጡቁስ ላይ ፋኖች ድል በድል ሆነዋል። በዚህ ግንባር የአገዛዙ ኃይል ይዞ የገባው ተዋጊ ኮሎኔልም ያስገባነው ኃይል በአብዛኛው አልቆብናል፣ የተረፈው ሰራዊታችንን ለማዳን ከበባ አድርጉልን የሚል ተማጽኖ መሰማቱም ነው የተነገረው። ጎንደር ፎገራ ፋሲል ክፍለ ጦርም የአገዛዙን ኃይል አይቀጡ ቅጣት እየቀጣው እንደሆነ ለማወቅ ተችሏል። ደቡብ ጎንደር ላይ ነበልባሎቹ ጨፍጫፊውን ሰራዊት በሚገባው ቋንቋ እያናገሩትም ይገኛል ያሉ ምንም እንኳን የሚዲያ ሽፋን የደቡብ ጎንደር ፋኖች የተሰጣቸው ባይሆንም በአውደ ውጊያው በግንባር ድምጻቸውን አጥፍተው የአገዛዙን ሰራዊት እያስተናገዱትና ወደማይመለስበት እየሸኙት እንደሚገኙ የተነገረ ሲሆን የአገዛዙ አዋጊዎችም የደረሰባቸውን አሰቃቂ ሽንፈት አገዛዙ በተለያዩ ሪፖርቶች ለመሸፈን የሚያደርገው ጥረት እየታየ ያለ ጉዳይ ነው። ጎጃም አቸፈር፣ ሰከላ፣ አዴት፣ ደብረ ኤልያስ እና ቡሬ ዳሞት ላይ ነበልባሎቹ በጋራ ጠላትን በመዋጋት ላይ ይገኛሉ። ጎጃም ላይ የአገዛዙ ሰራዊት ላይም እርምጃ እየተወሰደ ነው። በአውደ ውጊያው ጎንደርና ጎጃም፣ ሸዋና ወሎ አንድ ሆነው መድረሻችን 4 ኪሎ ነው ብለው መነሳታቸው የብልጽግናውን ሹማምንት ውሎ እያደረ ጭንቀትና ፍርሃት ለቆባቸዋል። ለዚህም የተማመነበት ሰራዊት አማራ ክልል ሲገባ ጎመን እየሆነበት የተቸገረው የኦሮሞ ቆንጮ ሽመልስ አብዲሳ በክልሉ ሁሉም ነገር ወደ ግንባር ይዞር የሚል አዋጅ ማወጁ ነው የተሰማው። ኦሮሞ ትኩረትን ልጆች ላይ አድርግ ያለው ኦቦ ሽመልስ አብዲሳ አማራ ስልጣንን ሊቀማ ተቃርቧል፣ ወደ ወታደራዊ ስልጠና ያልገባችሁ ትግሉን በገንዘብ ደግፉ ሲሉም ሁሉም ፊቱን ወደ ጦርነት እንዲያዞር ንቅናቄ ያስጀመረ መሆኑ ነው የተነገረው። አሮጌዋ ኢትዮጵያ ትመለስ። አምባገነናዊ ህዝባችንን ሲጨፈጭፉ፣ ሲዘርፉ፣ ሲገሉ የነበሩ ከሚኒሊክ እስከ መለስ ተመልሰው አይመጧትም። የዘራፊዎች፣ የአፋኞች፣ የገዳዮች ስርዓት ከነፍጠኛው እስከ ወያኔው ተመልሰው ኢትዮጵያ ላይ አይነግሷትም።
በዚህ ሰዓት በሽመልስ አብዲሳ ከከተታዋጭ አማራ መጣለ ተነስ እየተባለ ውትወታና ጉትጎታ መሳሪያ ግዥና ወታደራዊ ስልጠናም ከወትሮ በተለየ በከፍተኛ ሁኔታ በግዳጅ እየተፈጸመ ይገኛል። ኦሮሚያ ክልል በተለያዩ አካባቢዎች ጋቸና ሲርና የስራት ዘብ በሚል በበርካታ አካባቢ ነዋሪዎች በግዳጅ ወታደራዊ ስልጠና እየወሰዱ ይገኛሉ። የልጆች ምልመላ የገንዘብ መዋጮና የቤተሰብ ወታደራዊ ስልጠና በግዳጅ ቀጥሎ ህዝቡም እየተማረረ እንዳለ ነው ምንጮች የገለጹት። አኑ ክፍለ ጦሮችን ለማጥቃት በሽዋይ ተንቀሳቀሰው የብልጽግና ጦር ከባድ ኪሳራን አስተናገደ። ባገዛዙ ጦር ያማራ ፋኖ ሸዋ እዝ ስር ካሉ 5 ክፍለ ጦሮች ውስጥ ቢያንስ በ3ቱ ላይ ሙሉ አቅሙን ተጠቅሞ ጥቃት ለመፈጸም ተንቀሳቅሷል ሲል የዙ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ ድሪስ ተናግሯል። እዚህም በደብረ ብርሃን ዙሪያ ባሉ ቀበሌዎች 2 ወረዳዎች ላይ እንቅስቃሴ ማድረጉን የገለጸው ቃል አቀባዩ ነጎድጓዱ ክፍለ ጦርን ለማጥቃት ቢንቀሳቀስም በክፍለ ጦሩ ስር ባሉት አንበሳውና ጋተው መብረቁ ብርጌዶች ተመቷል ተብሏል። ብልጽግናው ጦር መንሻውን ደብረ ብርሃን በማድረግ በ3 አቅጣጫ ከ20 አውቶቡስ በላይ ወታደር ጭኖ እንቅስቃሴ ቢያደርግም ከፍተኛ ጥቃት ደርሶበታል ሲል ገልጿል። ከላይ ባንኮበር አቅጣጫ የተንቀሳቀሰው ኃይል ለ8 ሰዓታት የፈጀው ውጊያ ካካሄደ በኋላ ድባቅ ተመቷል ብሏል። ሁለተኛው በአገዛዙ ኢላማ የተደረገው በበጊሼ ራቤ በኩል የሚንቀሳቀሰው የፋኖ የይኩኑ አምላክ ክፍለ ጦር ነው ሲሉ ገልጸዋል። አገዛዙ የወረይሉ አቅጣጫ ተንቀሳቅሶ ወደ ራቤል ከተማ ቢመጣም በክፍለ ጦሩ ስር ባሉ ፋኖች ተመቶ ተደምስሷል ተብሏል። በአገዛዙ ጦር ኢላማ ተደርጎ የነበረው 3ኛው ክፍለ ጦር የከሰም ክፍለ ጦር ነው። የብልጽግና ጦር በበረህት ወረዳ ዋና መቀመጫ መትብላ በቅርብ ርቀት ላይ የሚገኙት ስፍራዎች ለመያዝ ከባድ መሳሪያ ጭምር ይተኮስ መሆኑን ቃል አቀባዩ ገልጿል። ይሁን እንጂ በፋኖች ከባድ ምላሽ የተሰጠው ጦሩ ተራራ እየደበደበ ነው ሲሉም ተናግረዋል። እዚሁ ከፋኖ መረጃ ሳንወጣ በጎንደር ከፍተኛ ትንቅንቅ እየተደረገ እንደሆነ ለማወቅ ተችሏል። በደረጀ በላይ የሚመራው በጌ ምድር ክፍለ ጦር ከጧቱ 12 ሰዓት ተኩል ጀምሮ የዜና እስከተጠናቀረበት ጊዜ ድረስ በጉራምባና በጨዋይት ከፍተኛ ትንቅንቅ እያደረጉ ነው። ጉራምባ ላይ ብረት ለበስ ታንኮችን ጨምሮ ሞተርና ዙ 23ን ቢጠቀምም በፋኖች ተጋድሎና ድል የበላይነት እየተመራ እንደሆነም ለማወቅ ተችሏል። ራሂ ከተማን ጧት የተቆጣጠሩ ፋኖች ደግሞ ጠላትን ከደመሰሱ በኋላ ከተማዋን ለቀው ወጥተው በ800 ሜትር ርቀት ላይ ይገኛሉ ተብሏል። ከጎርጎሯ ጨዋሂት ሽፋን ለመስጠት የመጣው ጠላት አበርጃ ሳይደርስ አከርካሪው ተመቶ ወደ ጎርጎራ ሪዞርት ገብቷል። ደንቢያ ጉራምባ ቀበሌ የነበረው አራይ ሰራዊት ሙሉ በሙሉ ተደምስሶ የተረፈው ማለትም ታንክ ይዘው የመጡት ደግሞ ወደ ቆላ ድባ አዝዞ መፈርጠጣቸውን የአማራ ፋኑ በጎንደር የዘመቻ መምሪያ ኃላፊና የጌ ምድር ክፍለ ጦር ዋና አዛዥ ደረጀ በላይ ለይቶ 251 ሚዲያ ገልጿል። ድና የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁና አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የምንለቃቸው አዳዲስ ስራዎች እንዲደርሷችሁ ደውሏን በመጫን ቤተሰብ እንድትሆኑን በመመኘት እንሰናበታለን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ያገሬ ልጆች ሻሎም።